ህዝባዊ ደብዳቤ እቴ ባለሽበት ኑሮ እንዴት ይዞሻል? እኔ ባለሁበት ዘመን በሰዎች እጅ ይነጋል ይመሻል። በኢንተርኔት ዘመን ደብዳቤ እየጻፍኩኝ አለው ሳልሻሻል። ይገርምሻል እቴ እኔ ባለሁበት ሰው እርሜ ይሰጣል በጁ እየዘገነ፣ ሰው እርሜ ይቆርጣል በጣቱ እያደነ። ማሰርና መፍታት የካህናት ሳይሆን የጉልቤዎች ሆነ። መኖርም መሞትም ተወስኗል በሰው እንጂ አምላካችንን ኃጢአታችን ገፍቶ የት እንዳደረሰው። ይገርምሻል እቴ እኔ ባለሁበት ሁሉ ተቀይሯል። ቅዳሴና አዛን ቀን በቀን ቢኖሩም አምላክ ተሰውሯል። ሁሉ እየተነሳ ዳንኪራ ይረግጣል፣ ሁሉ እየተነሳ ማይክ ይጨብጣል። እንደ ጉድ ይጠጣል ለጉድ ይማገጣል። ትምህርት ቤት ዘግቶ አልጋ ቤት ለመክፈት ብዙ ሐሳብ ይዋጣል። በባለ ሀብቶች እጅ ተፈራርቆ ያልፋል ቀንና ሌሊቱ። ገነቶች ተዘግተው የቢራ ፋብሪኮች እየተከፈቱ። እንደውም እዚህ ጋ ሳልነግርሽ ማላልፈው አንድ የሰከረ ሰው እንደለፈለፈው፣ ደግሞ አንዱ ገጣሚ ሰክሮ እንደጻፈው፣ ለእያንዳንዱ ቢራ የተለያየ ስም ቀን በቀን ይወጣል። በዚህ ከቀጠለ የቢራው ስም ብዛት ከእያንዳንዱ ሰው ስም በቁጥር ይበልጣል ብሏል። ይገርምሻል እቴ እኔ ባለሁበት ሰው ከቃ ይረግሳል። የምንገዛው ዘይት ኩላሊት ይጠብሳል። ልባችን ደም ሳይሆን ልዩ ልዩ ካንሰር ተክቶ ያመላልሳል። ነጋዴውን ለማትረፍ የሰው ነፍስ ያከስራል ገንዘብ እያዳነ። ለሰው ህመም ሲሸጥ ገንዘብ እያደነ። ማጣራቱን ትቶ ልብና ኩላሊት የህመም ስም ሆነ። ሁሉ ተቀይሯል፣ ሁሉ ተለውጧል። በተስፋ ምድር ላይ ገኗል ተስፋ ማጣት። ዝብርቅርቅ ነው ኑሮ፣ መጣው ብሎ መቅረት፣ ቀረው ብሎ መምጣት። ሰላም አስከባሪ ሳይው ሰላም ማጣት። የየለት ጉዳይ ነው እንባ ጠባቂ ፊት በሳቅ ድድን ማስጣት። እንደውም እዚህ ጋ ሳልነግርሽ ማላልፈው አንድ ጋዜጠኛ እንዳስተላለፈው፣ ጭቆናና በደል ግፍና መከራ በበዛበት ሀገር፣ ተደጋጋሚ ሐዘን ያጋጠመው መንደር፣ ከመሪር ሐዘን ላይ ሳቆችን የሚያመርት ይሆናል ቀልደኛ። ለዝርዝሩ እኛ